ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የበቆሎ ቅንጬ አሰራርን ነው። ለበቆሎ ቅንጬ አሰራር የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ጨው፣ ፍሬው ወጥቶ ደቆ የተከተፈ ቃሪያ፣ ደቆ የተከተፈ ነጭ ሽንኩርት፣ ንጹህ ውሃ፣ ወተት፣ ነጭ ሽንኩርትና ዝንጅብል፣ ዘይት አንድ ላይ የተቀላቀለና ጣዕሙ ወደ ዘይቱ እንዲሄድ ያቆየሁት ዘይት። ይሄ የበቆሎ ቅንጬው ነው። ይሄ የበቆሎ ቅንጬ ፍሬው ቆንጆ የሆነ በቆሎ ተፈትጎ ተከክቶ ይሆናል። እኔ ግን ገዝቼ ነው የተጠቀምኩት እና የበቆሎ ቅንጬን እቤት መስራት ማዘጋጀት ይቻላል ማለት ነው። እና እንግዲህ ይሄንን ከተናገርኩ ወደ ስራችን እንሄዳለን። ስራችንን እንጀምራለን። እሳቱን እለኩሳለሁ። ከፍ ላድርገው። ከዛ በኋላ የምፈልገውን ነጭ ሽንኩርት ነው የምጨምረው ለጣዕም። ስለዚህ ይሄ ነጭ ሽንኩርት ይበቃኛል። ትንሽ ነጭ ሽንኩርት ያሰማል። እሺ፣ አሁን ዘይቱን እጨምራለሁ። ዘይቱ ነጭ ሽንኩርትና ዝንጅብል ያለበት የዘይቱ ጣዕም ወደ ዝንጅብልና ነጭ ሽንኩርት የተቀየረ ነው ማለት ነው። ይሄም ነጭ ሽንኩርት ነው። እዚህም ውስጥ ነጭ ሽንኩርት አለን። ለዚህ ነው ትንሽ ነጭ ሽንኩርት ያስቀመጥኩት ማለት ነው ድስት ውስጥ። ስለዚህ ገምቼ በቂውን ዘይት እጨምራለሁ። ከዛ በኋላ ትንሽ ጠበስ አረጋታለሁ ይህችን ሽንኩርት። እንገናኛለን። ብዙ አልቆየሁም፣ ምክንያቱም ነጭ ሽንኩርቱ መልኩን መቀየር የለበትም፣ ቅንጬው መልኩ እንዳይቀይር ማለት ነው። ስለዚህ አሁን ቶሎ ውሃ ጨምራለሁ። ትንሽ እሳቱን ቀንሰዋለሁ። እሺ፣ አሁን ውሃ ነው የምጨምረው። እዚህ ጋር ቀደም ሽንኩርቱ እንዳያርብኝ ጠብ ያደረኩት ከዚህ ውሃ ቅርቤ ስለሆነ ነው ውሃው። እና ይሄንን ያቀረብኩበት ምክንያት ምንድነው? ወተትና ውሃውን ለመለካት እንዲመች ነው። ባይለካም ችግር የለውም፣ እኔ ለእናንተ ለማሳየት ነው እንጂ። ስለዚህ ይሄንን አንድ ኩባያ ውሃ ጨምራለሁ። ውሃውና ወተቱ መጠኑን የሚወስነው እንደ ቅንጬው ብዛት ነው። የኔ ቅንጬ ግን በዚህ በመለካው ውሃና ወተት ይበስላል ብዬ ስለገመትኩ ነው። ስለዚህ ይሄን እጨምራለሁ። በመቀጠል አንድ ውሃ ጨምሬያለሁ። ይሄን እጨምራለሁ። ምን ሆነ? አሁን ውሃውና ወተቱ እኩል በኩል ሆነ ማለት ነው። እዚህ ቀመጥና ይሄን ቦታው አድርጌ እስቲ ይሄን ሌው አይበቃው። እንግዲህ ወተቱንም ውሃውንም እኩል በኩል አድርገን መቀቀል እንችላለን። በንጹህ ውሃ ብቻ ወተት ከሌለ መቀቀል ይቻላል። እንደገና ወተቱን ደግሞ ትንሽ አድርገን በግምት እንዳቅም ውሃውን በርከት አድርገን መቀቀል እንችላለን። አሁን ይሄ እኩል በኩል የጨመርኩት ውሃና ወተት ለኔ በቆሎ አያበስለውም፣ ለበቆሎ ቅንጬው አያበስለውም። ምክንያቱም በቆሎ እንደሌላው ቅንጬ አይደለም፣ በጣም ጊዜ ይፈልጋል። እንደገና ለማብሰያ የሚበቃውን ውሃ መጨመር አለብንና አሁን በዚህ አንድ ውሃ እጨምራለሁ።
አሁን ይሄ ይበቃል። የሚቀረኝ ጨው ነው። ጨው መብዛት የለበትም ስለማይችል ተጠንቅቀን ነው መጨመር ያለብን እንደ ቅንጨው ብዛት። ይሄ ይበቃል። ከዛ በኋላ መሰል እናረግና ክድን አርጌ እንዲፈላ እዚሁ ቆሜ እጠብቃለሁ። ምክንያቱም ወተት ስላለው ሊገነፍልብኝ ይችላል። ከተቸኮለ ደግሞ እሳቱን ጨመር አርጌ እያየው ወዲያው እንዲፈላ መከታተል ያስፈልጋል ማለት ነው እና ጠብቁኝ። እሺ አሁን ፈልቷል የቅንጬ ውሃችን ማለት ነው። አሁን ይሄ ቅንጬ በደንብ ተበጥሮ ተለቅሞ ታጥቦ የተዘጋጀ ነው። አጥቤዋለሁ። አላራስኩትም። እናንተ ከፈለጋችሁ አርሳችሁ አሳደራችሁ ወይ 6-8 ሰዓት ከዛም በላይ ቆይታችሁ መቀቀል ይቻላል። ሌላው ደግሞ እኔ በዘይት ብቻ ነው የምሰራው። ቅቤም ጨምሮ መስራት ይቻላል። ሌላው ደግሞ ነጭ ሽንኩርት ቅድም አቆላልቻለሁ። እንደገና ዘይቱ ነጭ ሽንኩርት አለው። ነጭ ሽንኩርት የተከተፈውን የማይፈልግ ሰው የዘይቱ ጣዕም ወይም ዘይቱ ላይ ያለው ነጭ ሽንኩርት ጣዕም በቂ ከሆነና ብዙ ነጭ ሽንኩርት ካልፈለጋችሁ በዛ ብቻ መጠቀም ትችላላችሁ። እርድ ለከለር መጨመር ይቻላል። እኔ ሳልጨምር ነው የምሰራው እንደዛም ስለሚቻል ማለት ነው። እና ሌላም ለጣዕም የሚጨመርና እናንተ የምትወዱት ካለ ቅመሞች መጨመር ይቻላል። ስለዚህ አሁን እጨምራለሁ። አሁን እሳቱን ጨመር አሁን ነቃሁን እንዲህ ማሰልና እና በደንብ ከፈላና ትንሽ ውሃው ቀነስ ካደረገ በኋላ እሳቱን እቀንሳለሁ። አሁን ከፍተኛ ላይ ቢሆን የመፍላቱና የመፍጠኑ ጉዳይ ሊጠቅመው ይችላል እና እዚሁ አጠገቡ ቆሜ ነው የምከታተለው። ከዛ በኋላ መጠጥ ሲልና እሳቱን መቀነስ ያለበት ደረጃ ሲደርስ አሳያቸዋለሁ እና ጠብቁኝ። እሺ እንግዲህ ይኸውላችሁ እንዴት እንደሆነ ውሃውን ከቅድሙ አሁን መጠጥ ያረገ ይመስላል እና እሳቱን ቀንስና አይማሰልም፣ አይነካካም። እሳቱን በጣም ቀንሳለሁ ልክ ቅንጬ እንደምንሰራው። ይሄም ቅንጬ ስለሆነ እንደ ስንዴ ቅንጬ ነው እሳቱን የምናደርገው። ተጠንቀቀ ማለት ነው። ለምን ቀስ ብሎ እንዲበስል ቂጡ እንዳይዝ ማማሰል የለብንም። መጀመሪያ የበቆሎን ቅንጬ ሲፈላ ጨምረን ያማሰልኩት ወይም እሱ ብቻ ነው፣ ሌላ አላማሰልኩም። አሁንም ለመገመት ያህል ነው ይሄንን ነካ ያረኩት እንጂ አላማሰልኩትም። እሳቱን መቀነስ ብቻ ነው እስከ መጨረሻው ወይም ዝቅተኛ ላይ አድርጌ በእንፋሎቱና በዚህ በትንሿ እሳት እንዲበስል ለእሳት ተዋለሁ። ከዛ በኋላ መብሰሉን አረጋግጬ ትንሽ መብሰል የሚቀረው ከሆነ ከዚህ ከጎን ያለውን ውሃ በደንብ አፈላና አዘጋጃለሁ። ጠብ አረግና አሁንም እንዲበስል አደርጋለሁ፣ ጠብቃለሁ ማለት ነው። ክድና አረጋለሁ። በዛ መልኩ እንገናኛለን። ጠብቁኝ። እሺ ይኸውላችሁ ውሃውን ምጥጥ አድርጓል። አሁን መብሰልና ለመብሰሉን አረጋግጣለሁ ማለት ነው። እንዴት ነው? መሀሉ ላይ እንደዚህ ወጋ አረግና ይኸውላችሁ ውሃ የለውም ማለት ነው። እስቲ መብሰሉልኝ ትንሽ ይቀረዋል። ስለዚህ ምናልባት ትንሽ ከቀረውና ካልበሰለ ብዬ ነው ውሃ አፍልቼ የጠበቅኩት ማለት ነው። ባይሆን ኖሮ ውሃውን አስወግድና ይሄ በስሏል አስተካክዬ አወጣ ነበርና አሁን ግን ትንሽ ውሃ ማማሰል ምናምን የለም።
ምክንያቱም የቀመስኩትን ያህል አቃለሁ እኔ ምን ያህል ውሃ እንደሚያስፈልገኝ ማለት ነውና በዚች ውሃ ቢበስል ይበቃዋል። ስለዚህ ይችኑ ክድን አደርግና መብሰሉን እጠብቃለሁ ማለት ነው። እሺ አሁን መጥቷል። ውሃ ከጨመርኩበት ጀምሮ እስካሁን 10 ደቂቃ ሆኖታል። ስለዚህ በቃው ብዬ ልከፍትበት የቻልኩበት ምክንያት ምንድነው? ውሃ መምጠጡን አይቼ ነው። ስለዚህ አበሳሰሉን መቅመስ አሁን አያስፈልግም፣ በቂው ነው፣ ይበስላል። እና 2 ነጥብ አለኝ የምናገረው። አንድ ወተት ጨምሬ የሰራሁበት ምክንያት ያጣፍጣል። እንደገና ደግሞ በቆሎ ቅንጨውን ብቻ ከመብላት ከወተት የሚገኘው ጥቅም አብሮ መመገብ ስለሚቻል ነው። ያልተማሰለበት ምክንያት ደግሞ ስለሚቦካ ነው። መጀመሪያ የበቆሎውን ስጨምር ብቻ ነው ያማሰልኩት። አሁን ግን ገልበጥ አደርጋለሁ እና ይሄን እንድታቁት ብዬ ነው። እስቲ እንየው። ይኸውና ቆንጆ ሆኗል። ይኸውላችሁ ምንም ውሃ የለውም፣ መጥቷል ማለት ነው። አሁን ይሄ ቅዝቅዝ ሲል ቆንጆ ፍርፍር ያለ ይሆናል እና እሳቱን አጠፋውና እዚህ ድስቱ ላይ በድስቱ ሙቀት እንዲስተካከል እና መጠጥ እንዲል አደርገዋለሁ፣ ይጠቅመዋል። ስለዚህ እሳቱ ይጥፋ። ከዛ በኋላ ገበታ ላይ ማቅረብ ብቻ ነው። ጨርሰናል። አቅርበን እናየዋለን፣ አሳያችኋለሁ። እሺ እንግዲህ ይሄ የድንብላል ቅጠል ነው። ስለዚህ ምግብ ስናቀርበው ሲያምር ደስ ስለሚል ለውበት ጨምረዋለሁ። ይኸውላችሁ አሁን ቆንጆ ሆኗል። ስለዚህ የዛሬውን የበቆሎ ቅንጬ አሰራር ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።